አጸደ ንጉሴ ባለትዳርና የአንድ ልጅ እናት ስትሆን የዛሬ 3 አመት ገደማ አዲግራት ከተማ በልጇ አባት በተፈጸመባት ያሲድ ጥቃት ፊቷና አካሏ ላይ ከፍተኛ ጉዳት ደርሶባታል። ጥቃቱ የአይኖቿን ብርሃን ነጥቋታል። ጥቃቱን የሰሙና ጉዳቷ ከቆረቆራቸው ኢትዮጵያን በጎ አድራጊዎች በተሰበሰበ የገንዘብ ድጋፍ በሀገር ውስጥና ከሀገር ውጭም ወደ ታይላንድ ሄዳ ህክምና ለማግኘት ሞክራለች። የጤናዋ ሁኔታ ብዙም አልተሻሻለም። ወደ ኢትዮጵያ ተመልሳ በአዲስ አበባ ሴቶችና ህጻናት ቢሮ በተዘጋጀ የሴቶች መጠለያ ውስጥ መጠጊያ አግኝታ ተቀመጠች። ያን የነበረ ይሄ ዜና ኗሪነቷ በአሜሪካን በካሊፎርኒያ ግዛት በሪችመንድ የሆነው ዶክተር መንበር አክሊሉ ጆሮ ደረሰው። ዶክተር መንበረ አጸደ የተሻለ ህክምና እንድታገኝ የታወቁ አሜሪካውያን የህክምና ባለሙያዎችን ወደ ኢትዮጵያ ልካ አጸደ እንድትታከም አድርጋለች። ሐኪሞቹ አጸደ ወደ አሜሪካ ሄዳ ህክምና ብታገኝ የአይኗ ብርሃን የመመለስ እድል እንዳለው ገለጹ። መንበረ ከዛች ቀን ጀምሮ አጸደን ወደ አሜሪካ ወስዳ የተሻለ ህክምና አግኝታ የአይኗ ብርሃን የመመለስን ተስፋ እውን ለማድረግ ጥረት አድርጋለች። ከብዙ ልፋትና ጥረት በኋላ ተሳክቶላት ኢትዮጵያ መጣ አጸደን ይዛ ወደ አሜሪካ ሀገር ተጉዛለች። አጸደ ከአንድ አመት በላይ በመንበር አክሊሉ ቤት ተቀምጣ ህክምናዋን ስትከታተል ቆይታለች። በተለያየ ጊዜ የቀዶ ጥገና ህክምና ተደርጎላታል። ከጥቂት ሳምንታት በፊት በአይኗ ላይ ቀዶ ጥገና ተሰርቶላት ሐኪሞቹ ቀዶ ጥገናው የተሳካ እንደነበረ ሆኖም ግን ማየት ለመጀመር ረጅም ጊዜ እንደሚያስፈልጋት ቢያንስ ከ18 ወራት ያላነሰ እንደምትጠብቅ ተናግረው ነበር። ሆኖም ግን ቀዶ ህክምናው ከተደረገላት ከጥቂት ሳምንታት በኋላ እንደ ኢትዮጵያን አቆጣጥር መጋቢት 1 ቀን 2012 ዓመተ ምህረት ንጋት ላይ በአጭር ጊዜ ውስጥ ይሆናል ተብሎ ያልተገመተው ሆነ። አጸደ ንጉሴ ከአንድ አመት በላይ በኖርችበት በአሜሪካን ሀገር ሳን ፍራንሲስኮ ሪችመንድ ከሚገኘው የመንበር አክሊሉና የባለቤቷ የጃን ኢቭ ሻሮን መኖሪያ ቤት ውስጥ እመኝታ ክፍሏ ሆና እንደ ወትሯ በእጆቿ መስቀሏን ይዛ የጧት ጸሎት ስታደርስ ድንገት በመዳፋ መሃል ያዘችው መስቀል ታያት። ግራ ተጋብታ አይኒ ነው ምንድነው እያየሁ ነው ስትል ራሷን ጠየቀች። ለማረጋገጥ በአመልካች ጣቷ የመስቀሉን አራት ጫፎች በቀስታ አዳሰሰችው። ልክ ነበረች። ያየችው በእጇ ያዘችውን መስቀል ነበር። ጣቷን አየች። ቀጠለች። አምስት ጣቶቿን አየች። ሁለቱንም መዳፎቿን ዘርግታ እጆቿን አገላብጣ ተመለከተች። መመገቢያው ክፍል ሆነው ለቁርስ ወደሚጠብቋት ወደ መንበርና ጃኒቭ ሄደች። አጸደ መመገቢያው ክፍል ግድግዳ ላይ ተሰቀለውን ሰዓት በአትኩሮት እያየች ግድግዳው ላይ ያለው ሰዓት 8:04 ይላላለች። መንበረ የሰማችውን በመጠራጠር ወደ አጸደ ተመለከተች። አጸደ በትኩረት ወደ ግድግዳው ሰዓት እያየች እዛ ላይ ሰዓት ተሰቅሏል፣ ሰዓቱ 8:04 ይላላለች። መንበረ በድንጋጤ ጩኸቷን አቀለጠችው። ወደ አጸደ እየቀረበች አጸደ አየሽ ስትል ጠየቀቻት። አጸደ መንበረን ትኩር ብላ አይታት አዎ መንቢ፣ ጸጉርሽን ፍሪዝ አድርገሽዋል፣ አየሁሽ አለቻት። ቤተሰቡ ሁሉ በደስታ እያነባ የቤቱን ዕቃ እየጠቆመ እዛ ጋ ምን ታያለሽ? ምን አይነት ነው ቀለሙ? እያሉ እየጠየቋት በምላሾቿ ፈነደቁ። አጸደ ወረቀትና ብዕር አንስታ እግዚአብሔር ይመስገን፣ ተመስገን ብላ ጻፈች። መንበር አክሊሉን ምን ተሰማሽ ስንል ጠየቅናት። አላውቅም፣ ተአምር ከማለት ውጪ ሌላ ይሄ ነው ብዬ ስሜቴን ለመግለጽ ገና ቃላት አላገኘሁም። የአጸደ ብርሃኗ እንዲመለስ ከፍተኛ ምኞቴና ጸሎቴ ነበር። ቀዶ ህክምናውን ካደረገች በኋላ ሐኪሞቹ በትንሹ ከ18 ወራት በኋላ ጭላንጭል ማየት ትችል ይሆናል ብለው ነበር የጠበቁት። ዛሬ ስለሆነው ለሐኪሟ ደውዬ ስነግራቸው ማመን አልቻሉም። እጅግ ነው የተደነቁት። ዛሬው አጠገቧ ላለነው ለልጇ፣ ለቤተሰቦቿ፣ በሩቅ ለሚያውቋት፣ ስለ እሷ ለሚጸልየው፣ ደግ ለሚመኝላት ህዝብ ሁሉ እጅግ የደስታ ቀን ነው ስትል መለሰችልን። አጸደ ንጉሴን እንኳን ደስ አለሽ ካልናት በኋላ ስለ ሁኔታው ጠየቅናት። እንዲህ ቅርብ ይሆናል ብዬ አላልኩም እንጂ አንድ ቀን እንደማይ ውስጤ ያምን ነበር።
መጀመሪያ ያየሁት መስቀል ነው። ቀጥዬ እጆቼን መጀመሪያ ያየሁት ቁጥር ደግሞ 8-04 የሚለውን ነው። ከዛ ምን ብዬ ነው ያየኋት? መንቢን ጠረኗን አውቃለሁ፣ በድምጿ ስሜቷን ረዳለሁ፣ ፊቷን በእጆቼ ዳስሻለሁ፣ መልኳም እንደሚመስል በተወሰነ መልኩ ገምቻለሁ። አሁን ሰዓት የገረመኝ ስታወራ እጆቿን በፍጥነት እያወናጨፈች ነው የምታወራው። እንደሷ እጁን በፍጥነት እያወናጨፈ የሚያወራ ሰው አይቼ አላውቅም ብላ በኃይል ሳቀች። መንበረም እየሳቀች ጣሊያን ሀገር የነበርኩ ጊዜ ወረስኩት ነው። ጣሊያን እኮ እጁን ቢያስሩት ማውራት አይችልም ነው የሚባለው። ረጅም ሳቅ። ሁለቱም በጣም ይስቃሉ። ደስታቸው ሳቃቸው ይጋባል። አጸደን፣ እስቲ ካየሽ በኋላ ሙሉ ቀን ስለሆነ አጫዎችን ብለን ጠየቅናት። አጸደ ስትገልጽልን መኝታ ቤቴ ውስጥ መስታወት እንዳለም አላውቅም ነበረ። መኝታ ቤቴ ውስጥ መስታወት አለ ለካ። የሆነ ነገር ሲታየኝ መንቢን ተጣራሁ። መንቢ ስትመጣ እዚህ ፊት ለፊቴ ምንድን ያለው ብዬ ስጠይቃት ፈራ ተባያለች። መስታወት ነው አለችኝ። እዛ መስታወት ውስጥ የማያት አሮጊት ሴት እኔ ነኝ ብዬ ጠየቅኳት። ሁኔታው በጣም ያሳቀኝ። እኔ እኮ የማናት አሮጊት ሴት ጸጉሯን ወደ ጎን ለቃ የቆመች እያልኩ ጠይቃለሁ። ይህንን ብላ አጸደ ሳቀች። መንበር አክሊሉ ስለ ሁኔታው ስትናገር አጸደ በጣም የምትገርም ብስል ናት። ውስጥ ጠንካራ ናት። አይኗ የተፈጠረው ዓለምን ሌሎችን ልጇን ለማየት እንጂ ራሷን ብቻ ለማየትና ለማድነቅ ብቻ እንዳልሆነ የምትናገር ናት። በእምነቷ ጠንካራ ስለሆነች በቀላሉ የምትጎዳ አይደለችም ስትል ትናገራለች። እኔ ነኝ እንደውም ከእሷ ይልቅ በሁኔታ ሁሉ በደስታና በመገረም ብዛት መረጋጋት ያቃተኝ እንጂ እሷ እርግጥ እንዳለች ነው። እንደውም ገርሞኝ ለምንድን ነው እንደዚህ ተረጋጋሽው ብዬ ስጠይቃት እምነት ስላለኝ ይሄ እንደሚሆንልኝ እጠብቅ ነበረ። ገና ከዚህ በኋላ ብዙ ጥሩ ውጤት እንደማይ አውቃለሁ ብላ መለሰችልኝ። አጸደን ስለ ልጇ ስለ ሃኒባልም ጠይቀናት ነበረ። ልጅሽ ሲሰማ ምን አለ ብለን አጸደ ስትመልስልን በስልክ ሳናግረው እልልልልል አለ። ከዛ መንብዬ እንኳን ደስ አለሽ ሲላት መንቢ በደስታ አለቀሰች። መንቢ አታልቅሺ፣ እኔ እኮ ወድሻለሁ እያላባበላት አሁን የደስታን ባኮኖም ማለቅሰው አይዞ ብላ አረጋጋችው። በኢትዮጵያም ከኢትዮጵያ ውጭም የሚኖሩ ኢትዮጵያውያን በሙሉ ለእኔ ያልተጨነቀልኝ የለም። ፈጣሪ ብዙ እህት፣ ብዙ ወንድም፣ ብዙ እናት አባት ሰጥቶኛል። የሁሉም ጸሎትና መልካም ምኞት ነው የደረሰልኝ። ለሁሉም ለእኔ እንደሆነልኝ ይሆንላቸው፣ ይባረክላቸው። ሁሉንም አመሰግናለሁ። መንቢን ግን እወድሻለሁ ብዬ ማለት ብቻ ነው የቻልኩት። ከሶስት ዓመት በኋላ ለመጀመሪያ ጊዜ ጻፍኩት። እግዚአብሔር ይመስገን ተመስገን ብዬ ነው። ቀጥዬ ደግሞ መንቢ እወድሻለሁ ብዬ ነበር የጻፍኩት። መንቢን በማህበራዊ ሚዲያ ላይ ፎቶውን እንደዛኛው አስተላልፊው ብዬ ስጠይቃት አይሆንም፣ ይሄ ስለ አንቺ ነው፣ እግዚአብሔር አድርጎልሻል። የደስታው ዜና አብሮች ለተጨነቀው ሰው ሁሉ ይድረስ እንጂ ስለ እኔ አያስፈልግም አለች። አርቲስት ቲቪ ወደ አዲግራት ደውሎ የአጸደን ቤተሰቦችም አነጋግሯል። ያጸደ ታላቅ እህት ዜናው እንዴት እንደደረሳ ስትገልጽልን ወሬውን የሰማሁት ከሰዎች ነው። ጠዋት ስራ ሲሄድ መንገድ ላይ ስራ ቦታም የሚያገኘኝ ሰው ሁሉ እንኳን ደስ አለሽ፣ እንኳን ደስ አለሽ ይለኛል። ምን ተገኘ ስል አጸደ አየቻሉ። ለካ ሌሊቱ ፌስቡክ ላይ ወጥቶ ነበር። ከዛ አጸደና መንበረ ደወሉልንና እናቴ ስትሰማ እልልልልል አለች። ከእሱ አይቶ የአጸደ ልጅ ሃኒባልም እልልልልል አለ። በደስታ ተላቀስን። ስለ አጸደ ሳስብ በጣም የሚገርመኝ አደጋው እንደደረሰባት በበጎ አድራጊ ሰዎች በተሰባሰበልን እርዳታ ታይላንድ ለሕክምና ሄደን ነበር። ሐኪሞቹ አይኗ ጠፍቷል፣ ከዚህ ወዲህ አያይም፣ ወደ ውጭ እየተጎለጎለ ስለሚያስቸግር በቀዶ ጥገና ይውጣ ብለው ወሰኑ። አጸደ ይህንን ውሳኔያቸውን ስትሰማ አይኔ አይወጣም፣ ከዚህ ሆስፒታል አስወጪኝ፣ ሀገር ይውሰጂኝ፣ እኔ አንድ ቀን እንደማይ አምናለሁ አለች። የጠየቀችውን ልፈጽምላት ብዬ ይዣት መጣሁ እንጂ እውነት ያንን አይኗን እያየሁ አንድ ቀን እንዳለችው ታይ ይሆናል ብዬ አላሰብኩም ነበር። እንደ እምነቷ ሆነላት ስትል ገልጻልናለች አርቲስት ቲቪ።